ሰላም ደም ሰንብታችኋል ቲቪ ተመልካቾቻችን ለሰዓቱ ያዝነላችሁ መረጃዎች ይዘንላችሁ ቀርበናል በቅድሚያም አቤት ርዕሰ ጉዳዮችን በማስቀደም እንጀምራለን የኢትዮጵያ ቃለዊት ቤተ ክርስቲያን የሴቶች አገልግሎት ክፍል ዞን በደረሰው የተፈጥሮ አደጋ የተጎዱ ወገኖችን ጎበኙ በፓኪስታን የሚገኙ ክርስቲያኖች በከባድ ስደት ውስጥ እንደሚገኙ ተገለጸ ውድ ተመልካቾቻችን ወደ መረጃዎቹ እናልፋለን ከመረጃዎቹ ጋር ከእናንተ ጋር እኔ ሮማን ከምላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ ነው አብራችን ቆዩ የኢትዮጵያ ቃሎት ቤተ ክርስቲያን የሴቶች አገልግሎት ክፍል በጎፋ ዞን በተፈጥሮ አደጋ የተጎዱ ወገኖችን ጎበኙ የኢትዮጵያ ቃላዊት ቤተ ክርስቲያን የሴቶች አገልግሎት ክፍል አባላት በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በደረሰው የተፈጥሮ አደጋ ጉዳት የደረሰባቸውን ወገኖች ጉብኝትና እርዳታ አድርገዋል አገልግሎት ክፍሉ ጉዳት የደረሰባቸውን ወገኖች የእግዚአብሔርን ቃል በማካፈል ጸሎት በማድረግ አጽናንተዋል የአልባሳትና የምግብ አስቤዛዎችን ማበርከታቸውን የኢትዮጵያ ቃላዊት ቤተ ክርስቲያን የሴቶች አገልግሎት ክፍል ረዳት አስተባባሪ የሆኑት ወይዘሮ በላይነሽ ላቀው ለዝግጅት ክፍላችን ገልጸዋል በጎፋ የተጎዱ ወገኖቻችንን ለመጠየቅ እንደ ክፍል እንዲያገራቀፍ ሴቶች ሄደናል እዛ የተጎዱ ማለት ወገኖቻችንን ልንጠይቅ ሄደናል ናሴ ዘጠኝ ከናሴ ዘጠኝ እስከ ናሴ አስራ ሁለት ዛ ነበርን ጉብኝት እያደረግን ሰዉ ባለበት ቦታ ላይ ሰብስበን የእግዚአብሔርን ቃል አካፍለናል ጸልያን ይላቸዋል ብዙ ልባቸው የተሰበረ በሀዘን የተጎዱ ብዙ እናቶች ህጻናት አሉ ወላጆቻቸውን ያጡ ወንድሞቻቸውን ያጡ አባቶቻቸውን ያጡ ብዙዎች አሉ እዛ አካባቢ ያየነው ነገር በጣም የሚያሳዝን ነው ሰዎችን ለመርዳት ከቤት ወጥተው እንዳለ ከቤተሰብ ሁሉም እዛ ሞቶ ቤቶቻቸው ባዶ ሆነ ብዙ ባዶ ቤቶችን አይተናል ታች እስከ መሬቱ እስከ ተንሸራተተበት ሄደናል እዛም ሄደን አይተናል ያው የተወሰኑ ሬሳዎች እስ የስድስት ሰው ሬሳ ስላልወጣ መንግስት ዛጋ ሰው ማለት እንዳይተላለፍ እያደረገ እያጠረ ነበርኛ ስንሄድ ደግሞ ሬሳ ሞሬሳ ቤተሰብ በጣም መራር የሆነ ለቅሶ ሀዘን ነበር ከነሱ ጋር ጊዜ አሳልፈን ያሳልፈን ጸልያንላቸው በቸርች ተጠደሉትንም ጭምር አግኝተን የእግዚአብሔርን ቃል አካፍለን ጸልያን እንግዲህ ወደ ኋላ ተመልሰናል እግዚአብሔር እንዲያጽናናቸው በጣም ጸሎት ያስፈልጋል ሰው ነው ግን በጣም ያው ሁሉን ነገር ያጣ ህዝብ ስለሆነ በጣም ተጎቶ ነው ያለው ስለዚህ እርዳታውም ጸሎቱም እንዳይቋረጥ የሚል መልእክት አስተላልፋለሁ በጣም ልብ የሚሰብር ነገር አሮጊቶች አሉ ህጻናት አሉ ወላጆቻቸውን ሞተው ህጻናት ተበትነው ነው ያሉት ያ እንግዲህ ከመንግስት ጎን ቤተክርስቲያንም ነሳ ብዬ ላለው በኢትዮጵያ በተለይም በደቡቡ ክፍል በጎፋ በገዜ ወረዳ በደረሰው አደጋ ምክንያት የኢትዮጵያ ቃሊት ቤተክርስቲያን የሴቶች አገልግሎት ክፍል አልባሳትን ሞከረኒዎችን የሚበሉ ነገሮችን በማስተባበር ይዘን ሄደን በዛ ማህበረሰቡ በተጎዳበት አካባቢ ደርሰን እርዳታዎችን ሰጥተናል አደጋው የደረሰበት ሁሉ ሄደን አይተናል ህዝቡ በሚያሳዝን ሁኔታ ውስጥ ነው ያለው ኃይለኛ ጉም አለ ዝናብ አለ ብርድ አለ በተለያየ ቦታ ነው ሰፍረው ያሉትና እነዚህን ሰዎች አይተን ጎብኝተን አጽናንተን በእጃችን የያዝነውን ጥቂት ነገር ለመንግስት አካላት ሰጥተን በመንግስት አካላት በኩል ነው ስጦታው ያን ያንን አድርገን ና እንደ አገር አቀፍ የኢትዮጵያ ቀለውት ቤተክርስቲያን የሴቶች አገልግሎት ይሄ አገልግሎት የሚቀጥል ነው የሚቆም ነገር አይደለም ምክንያቱም እዛ በጣም የተጎዱ ወንድሞች እህቶች ህጻናት ወጣቶች አረጋውያን አሉ ስለዚህ አገልግሎቱ በቀጣይነት የሚቀጥል ነው ሁላችንም ለነዚህ ሰዎች በጸሎትም በማቴሪያልም በሚበላ ምግብም በየትኛው መልኩ ይህንን አገልግሎት ለመደገፍ ሁላችንም እንድንበረታ ቀጣይነት እንዳለው ተናግረን መጥተናል ስለዚህ በየቀጠናው ሁላችንም ይህንን አገልግሎት እናስተባብርላለው የደራይታ አዲስ ኪዳን መጽሐፍ ቅዱስ ትርጉም ህትመት መጠናቀቁ ተገለጸ ባልደረባችን ኢፍሪም በላይ ተጨማሪ ያለው የትርጉም ስራው 15 ዓመታትን የወሰደው የደራይታ አዲስ ኪዳን መጽሐፍ ቅዱስ ህትመት ተጠናቆ የመጀመሪያው ጥም ሀገር ውስጥ መግባቱን ተገልጿል በመጪ የጥቅም ትወር በጊዶሌ ከተማ አጋር ድርጅቶችና የቋንቋው ተናጋሪ ማህበረሰብ በተገኙበት በታላቅ ድምቀት እንደሚመረቅም ተገልጿል የድራይታ ቋንቋ የመጽሐፍ ቅዱስ ትርጉም አገልግሎት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እየመራቻቸው ከሚገኙ 21 የቋንቋ ፕሮጀክቶች አንዱም ነው የአዲስ ኪዳን ትርጉም አገልግሎት መጠናቀቁንም ተከትሎ የቋንቋው ማህበረሰብ መጽሐፍ ቅዱስ እንዲያገኝ ቤተ ክርስቲያን ሰፊ ስራዎችን እየሰራች ትገኛለች መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው በኢትዮጵያ ሙሎንጌል አማኞች ቤተ ክርስቲያን የምስራቅ ሸዋ ጠቅላላ ጉባኤ መካሄዱ ተገለጸ ባልደረባችን ጽጌ አለሙ ተጨማሪ አላት በኢትዮጵያ ሙሎንጌል አማኞች ቤተ ክርስቲያን የምስራቅ ሸዋና አካባቢው ክልል ጠቅላላ ጉባኤ ተካሄደ የምስራቅ ሸዋና አካባቢው ክልል ጠቅላላ ጉባኤ ነሐሴ 11 2016 ዓ የ2016 ዓመታዊ ጠቅላላ ጉባኤን የኢትዮጵያ ሙሉ ወንጌል ቤተክርስቲያን የሀገር አቀፍ ሥራ አመራር ቦርድ ሰብሳቢ የክብር እንግዳ ሆኖ በተገኙበት ተካሂዷል በዕለቱም የ2015 ዓ ምና የ2016 ዓ ምት የበጀት የሥራ ክንውን እንዲሁም የገቢ ወጪ ሪፖርት ለጉባኤ ቀርቦ ጉባኤውን በጥልቀት ከተወያየ በኋላ የ2017 የሥራ የፋይናንስ እቅድ በሙሉ ድምፅ አጽድቋል መረጃውን ከቤተክርስቲያኒቱ ማህበራዊ ድረገጽ አገኝ ነው ወደ ተመልካቾቻችን ከውጭ ወደ መረጃዎች እናልፋለን በፓኪስታን የሚገኙ ክርስቲያኖች በከባድ ስደት ውስጥ መሆናቸው ተገለጸ ባልደረባችን የፍሬም በላይ ተጨማሪ አለው የጃንዋላ ደብር ቄስ አባ ያዕቆብ ዮሴፍ በአካባቢ ያሉ ክርስቲያኖች በፍትህ እጦት ሰዎች ተረብሸዋል በማለት ፍትህ የመስጠት ኃላፊነት ያለባቸው ተቋማት መርዳት ካልቻሉ ህዝቡ ደካማነት ይሰማቸዋልም ብለዋል እንደ ኤሮያን አጣጠር በናሴ 16 ቀን 223 የደረሰው ውድመት መጠኑ ቢጨምርም ክርስቲያኖች ማንም ተጠያቂ ባለመሆኑ ተበሳጭተዋል ተብሏል የፋይስላባድ ኤጲስቆጶስ እንድሪያስ ረሃማት እንደተናገሩት ሰዎች በፍርሃትና ተስፋ በመቁረጥ ውስጥ ይገኛሉ ምክንያቱም እስካሁን ፍትህ አልተሰጣቸውም ለፍትህ እንድንሰራ ይጠይቃሉ ግን ምን እናድርግ ፍትህ የሚሰጠው መንግስት ብቻ ነው ወንጀለኞች በአብዛኛው በዋስ እየወጡ ነው ይህ ደግሞ ማህበረሰቡን እያናደደ ነው ከጥቃቱ ጋር በተያያዘ አንድ ሰው ብቻ የተፈረደበት ሲሆን ይህ ደግሞ ኢሂሳን ሻን የተባለ ግለሰብ ነው ድርጊቱን የቀሰቀሰው የስድብን ምስል በማህበራዊ ድረገጾች በማጋራት ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ስርዓት ተፈርዶበታል መጀመሪያ ላይ ብጥብጡን ፈጻሚዎቹ ላይ ክስ ለመመስረት የሞከሩ ክርስቲያኖች የይገባኛል ጥያቄያቸውን እንዲያቋርጡ ማስፈራሪያም እንደደረሰባቸው ኤስኤን ዘግቧል የፋይስላ ባድ ሀገረ ስብከት ከፍተኛ ቄስ አባ ቦኒፌስ ወይም ቦኒ ሜንዴስ ከአንድ ዓመት በኋላ በፍትህ ጦት የተሰማውን ሀዘን ይናገራሉ የዩናይትድ ኪንግደም የኤስሲኤን ቢሮዎች በመጎብኘት ክርስቲያኖች አገራቸውን ለቀው የመውጣት ፍላጎት እየጨመረ እንደሆነና የፓኪስታን መንግስት ጥፋቱን መካፈል እንዳለበት ተናግረዋል መንግስት በጣም ተዳክሟል እርምጃ ለመውሰድ ፈርቷል መንግስት ምንም አቅም እንደሌለው እየተሰማን ነው ይህ ማለት የክርስቲያኑ ማህበረሰብ ከሀገር ለመውጣት ይፈልጋል ተብሏል የኤንሲጄፒ ዋና ዳይሬክተር ናኢም ዩሲፍ ጊል ክርስቲያኖችን ለመጠበቅ ሊወሰዱ የሚችሉት አንዳንድ ተግባራዊ እርምጃዎችን ዘርዝረዋል ፍትህ በፍትህ በእኩልነት መንፈስና ህግን መሰረት ባደረገ መልኩ ሊተገበርም ይገባል ብለዋል መረጃውን ከክርስቲያን ቱዴ ያገኘ ነው ወደ ተመልካቾቻችን ለዛሬ ከያዝናላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ በጃፓን የመቀስ መጥፋት በርካታ በረራዎች እንዲሰረዙ አደረገ በፍተሻ ጣቢያ አቅራቢያ ከሚገኘው ሱቅ የጥፉት ሁለት መቀሶች 36 በረራዎች እንዲሰረዙና 201 በረራዎች እንዲዘገዩ ምክንያት ሆኗል የጃፓኑ አየር መንገድ የወሰደው እርምጃ ለመንገደኞች ደህንነት ቅድሚያ የሰጠነውን በሚል ተወድሷል በመቶዎች የሚቆጠሩ መንገደኞች በድጋሚ ተፈትሸው ከሁለት ሰዓታት በኋላ በረራ መጀመሩም ተገልጿል የአውሮፕላን ማረፊያው አስተዳደሮች የጠፉትን መቀሶች መገኘታቸውን ለት ይፋ አድርገዋል የጠፉት መቀሶች ከተገኙ ጋር ተመሳሳይ መሆናቸውን ለማረጋገጥ ጊዜ መውሰዱንም አብራርተዋል የኒው ቼስቶ ኤርፖርት የሚያስተዳድረው ሆይካይዶ ኤርፖርት በረራውን ያስተጋጉሉት መቀሶች ጠፉበት በተባለ ሱቅ ባለሙያ መገኘታቸውንም ተናግረዋል መቀሶቹ ለሽብር ተግባር ውለው ሊያደርስ የሚችለውን ጉዳት ተገንዝቦ አውሮፕላን ማረፊያው የወሰደውን እርምጃ ለመንገደኞች ደህንነት ቅድሚያ መስጠቱን ያሳያል ያሉ ሰዎች አወድ ሰውታል የጃፓን የትራንስፖርት ቱሪዝም ሚኒስቴር የሆይካዶ ኤርፖርት የተፈጠረውን ክስተት መንስኤ በፍጥነት እንዲመረምርና በድጋሚ እንዳይከስ ተሳስቧል የጃፓን የትራንስፖርትና ቱሪዝም ሚኒስቴር የሆይካዶ ኤርፖርት የተፈጠረውን ክስተት መንስኤ በፍጥነት እንዲመረምርና በድጋሚ እንዳይከስ ተሳስቧል ክስተቱ ከሽብር ጋር ሊያያዝ እንደሚችል እናውቃለን ያለው የአውሮፕላን ማረፊያ አስተዳዳሪ ከመጋዝን ጥበትና የአስተዳደር ክፍተት ጋር በተያያዘ ችግሩ ማጋጠሙን ጠቁመዋል በ2022 ከ15 ሚሊዮን በላይ መንገደኞች የኒውቼስቶ አውሮፕላን ማረፊያ መጠቀማቸውም ተገልጿል መረጃውን ከቢቢሲ አማሃሪክ አገኘ ነው ውድ ተመልካቾቻችን ለዛሬ ያዝነላችሁ መረጃዎች ይህን ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር አብሬ ቆይታ ያደረኩት እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ